ትንሣኤ ዘወትር ወደ እኔ የመጣ ትዝታይ ዘወትር ወደ እኔ የመጣ እፎዬም ልቤት ሕይወቴ ጊዜታ እኔ ሳልክፋ ምንድነው ቅሬታ? እኔ ሳልክፋ ምንድነው ቅሬታ? ስንቱ የተሰማኝ ያለው በትዝታ ንርጋሻለው በሐሳብ ትዝታ ርጋሻለው በሐሳብ ትዝታ ተለይቼ ስሄድ ቀንም ከሆነ ማታ ዋዋዋዋዋዋዋዋዋዋዋዋዋዋ ዮሐንስ ታፈሰ እባላለሁ። ጤና ይስጥልኝ። ድምፃዊ ሰዓሊ ዮሐንስ ስላገኘን ደስ ብሎናል። ሙዚቃውን ልቀበልን ነበር ግን በየትኛው ድምፅ ልቀበል? ዮሐንስ ቅጽል ስም አለ፣ የመስቀሉ ፊልም አለ። የሆነ ሰዓት ትመጣና የሆነ ሰዓት ትጠፋለህ። ምንድን ነው እስኪ ትመጣና የሚያደርግህ ነገር? የመስቀል ወፍ አይደለም ቅጽል ስም። በነገራችን ላይ ጆን ቤዝ ይሉኛል ከዮሐንስ ታፈሰ ከሚለው ውጪ፣ እሱ የራሱ ትርጉም አለው። ጆኒ ቤዝ፣ ቤዝ ማለት እንደሚታወቀው አንቺም እንደምታውቂው ጎርናና የወንድ ድምፅ ማለት ነው። እና ለረጅም ጊዜ ክለብ በምሰራበት ጊዜ ጓደኞቼ የድምፅን ባህሪ ተከትለው ጆኒ ቤዝ ምናምን ይሉኝ ነበር። እና በዛ አይነት መልኩ ነው እንግዲህ ቅጽሎ ነው የቀጠለው። ወደ ጥያቄሽ ስመጣ እንግዲህ ይሄ የብዙ ሰዎች ጥያቄ ነው፣ ግን ምንድነው እኔ ሙዚቃን የምመለከትበት የራሴ የሆነ አተያይ አለኝ። ሙዚቃ በአጠቃላይ ከውስጣዊ ግፊት ነው መነሳት ያለበት ብዬ አምናለሁ። ውስጤን ያልነካኝን ነገር ውስጤ ባልነካኝ ጉዳይ ላይ ምንም አይነት ተሳትፎ ማድረግ አልፈልግም፣ በስዕልም በሙዚቃ ውስጥም። አንዱ ምክንያት ይሄ ነው። ከዛ ውጭ ግን ከሙዚቃ አልተለየሁም። እለት በእለት ከሙዚቃ ጋር ነኝ። ዜማዎች እሰራለሁ፣ ግጥም እሰራለሁ፣ ክራር እጫወታለሁ፣ ሞክራለሁ። ግን እንዳልሽው ሚዲያ ላይ በተለያየ መንገድ እንግዲህ በአልበምም ደረጃ እንግዲህ የጊዜው ሁኔታ ሲስተሙ፣ አሰራሩ፣ አጠቃላይ ያ ተጽዕኖ ያደረገብኝ ይመስለኛል። የኔ የዘፈን ምርጫዎች አሉ። እንደገና ደግሞ ሙዚቃችን እንደሚታወቀው ገበያ ምር ነው፣ ሙያ ምር አይደለም። ሰዎች ማለት ሰዎች በተለይ አሁን ሙዚቃ የሚሰራው አጠቃላይ ማሱ ምን ይፈልጋል ከሚል ስሌት ተነስቶ የሚሰራ ነው ብዬ ነው እንግዲህ። ይሄ ግምገማዬ ነው፣ የኔ ነው፣ የኔ ግምገማ ነው። እና እዚህ ጋር ትልቁ ድክመት ያለው እንደሚመስለኝ እኔ ራሱ ሙዚቀኛው ጋር ይመስለኛል። ሙዚቀኛው ጋር ትልቅ አንደኛ፣ መቼም እንግዲህ ምድር ላይ ስንኖር ብዙ ነገር ያስፈልገናል። በእርግጥ እውነት ነው፣ ስጋዊ ፍላጎቶች አሉ። ግን ከዛም ባሻገር ደግሞ አሻግረን ማየት ያለብን ነገር አለ። አንዳንድ ጊዜ ለሙያ ክብር፣ ለሙያ ፍቅር ሲባል ራስን መጨቆም እና ለሙያ መስዋዕትነት መክፈል ያስፈልጋል ብዬ አስባለሁ። እና ዘመን ተሻጋሪ የሆነ ስራም ለመስራት አንዳንድ ጊዜ ስጋን መጨቆም አለብን ብዬ አስባለሁ። እና ይሄ የመጀመሪያው ችግር አለበትም ብለው እኔ አንደኛ ሙያተኛው ጋር በተለይ የሙዚቃ ስቱዲዮ ቅንብር ላይ ያሉ ሰዎች እዛ ላይ የሚሄደው ነገሮች በሙሉ ስጋዊ ፍላጎት ላይ ብቻ ፎከስ አድርገው እንዲሰሩ የማስኬድ ነገር አለ እንጂ ማህበረሰባችን ሙዚቃን አያውቅም ብዬ አላስብም። ከቀረበለት ማጣጣም ይችላል ብዬ ነው የማስበው። ማስለመድም ይቻላል። ስራዎቻችን ማየት ይቻላል። ለምሳሌ አሁን የከተፋ ወይም ቢዝነስ ተኮር በተለይ ደግሞ ነጠላ ዜማዎች አብዛኛው ካልሆኑ ነጠላ ዜማ ስለሚበልጥ ማለት ነው። ልክ ነው። ወደኋላ ስንሄድ ወርቃማውን የኢትዮጵያ ጊዜ ማየት ከቻለን በጣም ስሎ የሚባሉ ለስላሳ ለምሽት ቤት ማይሆኑ ዘፈኖች ነበረ፣ ግን ዘመናት እየተሻገሩ ነው ያሉት። እውነት ነው።
ስለዚህ ይሄ የሚያሳየው ባለሙያው መቅደም እንዳለበት ከህዝብ ትክክል የህዝቡን መከተል የለበትም። አዎ በሁሉም ነው እኮ ይሄን አሁን እኮ የምትመለከቱ በሙዚቃ ውስጥ ብቻ አይደለም። እኔ እንደምታዘበው በሁሉም መስክ ነው አጠቃላይ መልሽ ይሄ በዘመን ውስጥ የሚከሰት አጠቃላይ ማህበረሰባዊ ውድቀት ይመስለኛል። ኪነ ጥበብ ማለት እንደ ሙዚቃ፣ ስነ ስዕል፣ ስነ ጽሁፍ፣ ቲያትር የመሳሰለው ነገር ሁሉ ጊዜ የማህበ አጠቃላይ የማህበረሰቡ ነጸብራቅ ነው ብዬ ነው ማስበው። ምክንያቱም ሙያተኛው ራሱ ከዛ ውስጥ የሚወጣ ነው፣ ከዛ አስተሳሰብ የሚወጣ ነው እና ያልተሰጠውን ነገር ሊያንጸባርቅ አይችልም። እንደ ማህበረሰብ በብዙ ነገር ይወደቀነን ብዬ ነው ማስበው ነው ማለት አኗኗራችንን ማየት ይቻላል። በሞራል ደረጃ ያለን እሴት የነበረን ድሮ የነበረን ይሄ ሞራል ይሄ ሃይማኖታዊ የሆነ መንፈሳዊ የሆነ እሴቶቻችን ይሄ መከባበር፣ መፈቃቀር የመሳሰሉት ይሄ መንፈሳዊ እሴቶች አሉ ነበሩ እና እነዛ ከጊዜ ወደ ጊዜ እየተሸረሸሩ የመጡ ይመስለኛል። እናም ሙዚቃውም ጋር ስትመጪ ይሄ ነገር ተጽዕኖ አድርጓል ብዬ ነው ማስበው። መልካም እስቲ ከሙዚቃ ደግሞ ወደ ስዕሎች ደግሞ ጥቂት ነገሮችን እናውራ። ጆኒ ተጨማሪ በስዕል በጣም ጥሩ ጥሩ ስዕሎችን አይተናል። ለምሳሌ የባህላዊ ይዘት ያላቸው ኢትዮጵያዊነትን ሊገልጹ የሚችሉ ታሪክም ያላቸው ወደ ታሪክም የሚሄዱ ስዕሎችን አይተናል እና ለአንተ ስዕል ማለት እንዴት ነው የምትገልጸው? ስዕል ማለት ለኔ ብልሽ የጠበባት ሁሉ እናት ነው ብዬ ነው የማስበው። ብዙ ሳሊያን ስትመለከቺ የመንታ ሙያ ባለቤቶች ናቸው። ብዙዎችን ስትመለከቺ ለምሳሌ አመሰግናለሁ፣ እሺ፣ ገብረ ክርስቶስ ደስታን መጥቀስ ይቻላል፣ እንደና አገኘው አዳነን መጥቀስ ይቻላል። ሳሊና ደራሲ ብዙዎቹ አሁን ማቃቸው በግለሰብ ደረጃ ማቃቸው ወይ ክራር ሲጫወቱ ታገኛቸው፣ ሙዚቃ ውስጥ ታገኛቸው አለሽ እንደዚህ እንደዚህ። እና በስዕሉ ስትሆኚ እይታሽ ራሱ ይሰፋል፣ በጣም ነው የሚሰፋው። አንድ ስዕል በሰራሽ ቁጥር ለምሳሌ አሁን እኔ ብዙ ጊዜ የምሰራው ሪያሊስቲክ እና ሞደርን አርት ነው። እና አንድ ፖርትሬት ለምሳሌ ስትሰሪ፣ የሰውን ፖርትሬት ስትሰሪ በሰውየው ጭንቅላት ውስጥ ያለውን ሀሳብ ነው ምሰሪ። አንዳንድ ሰዎች ፖርትሬት ቀላል ይመስላቸዋል፣ የሰው ምስል መስራት ቀላል ይመስላቸዋል፣ ግን በጣም ከባዱ ስራ እሱ ነው። ምክንያቱም የሰው ጭንቅላት ውስብስብ ነው፣ የሰው አእምሮ ውስብስብ ነው። አንድን ሰው ስትሰሪ ሀሳቡን በስዕል ማስቀመጥ መቻል አለብሽ፣ ባህሪውን መግለጽ መቻል አለብሽ። እና ሰዓሊ ሁል ጊዜ አንድ ስራ ሰርቶ ባጠናቀቀ ቁጥር በራሱ ላይ ሌላ ተጨማሪ እውቀት ነው። እዚህ ላይ ጥሩ ጥያቄ። እንደውም ሰሞኑን ይህን ነገር ሳስበው ነበር፣ ይገርምሻል፣ ሰሞኑን እያሰብኩት ነበር። እና ፈረንጆቹ አርቲስት ብሎ የሚጠሩት በትክክል ሰዓሊውን ነው። በጣም የሚያደንቁት የሙዚቃ ባለሙያ ዳንሰኛና ድምፃዊው ጃኮ ይሉታል እነሱ። ማይክል ጃክሰንን እንኳን አንድም ቦታ ላይ አርቲስት ብለው ጠርቶት አያውቁም፣ ሲንገር ነው የሚሉት። እኔ አላነበብኩም የትም ቦታ እኔ ሰምቼ አላውቅም አርቲስት ይባል እና አርቲስት እነሱ የሚሉት ትክክለኛ ቦታው ለሰዓሊ ነው እነሱ ያስቀመጡ። ያው አርቲስት ቃሉ ራሱ እንግሊዝኛ ነው አይደለም? ሌላ ምንጭ ካለው አላውቅም።
ዘፋኝ ሲባል ያው ሲንገር ነው የሚሉት እነሱ። ቮካሊስት ደግሞ ያው ድምጻዊ ማለት ነው። ተዋናይ ከሆነ ወንድ ከሆነ አክተር ይሉታል። ተዋናይ ሴት ከሆነች አክትረስ ይሏታል። እንዲያለም ይከተል ነው። እና የስዕል ጥበብ በጣም አሁን እንደምታዩም እንደ ሙዚቃውም እንደ ዘፈኑም ብዙ አልተደፈረም። ምክንያቱም ብዙ መስዋዕትነት ስለሚጠይቅ ማለት ነው። ፊልም ላይ ድፍረት ታያለሽ፣ ዘፈን ላይ ድፍረት ታያለሽ። አክቹአሊ እኔ ዘፈንንና ሙዚቃን እለያለሁ። ድምጻዊነትና ዘፋኝነት በመካከላቸው ትልቅ ገደል አለ ብዬ ነው የማስበው። ድምጻዊነት የኔ አረዳድ ነው እንግዲህ፣ ድምጻዊነት ቃሉ እንደሚያመለክተን የተለየ ድምጽ ባለቤት ማለት ነው። በምን ካልን በቶን ለምሳሌ ሊሆን ይችላል፣ በከለር በቀለም ሊሆን ይችላል። ድሮ እኮ አይደለም ለድምጻውያን ለሙዚቀኝነት ብቻ አይደለም፣ በጋዜጠኞችም እኮ አለ ይሄ ነገር አይደለም፣ በእናንተም ወይ አለ ይሄ ነገር። እና ዘፋኝ ጋር ስትመጪ ግን ዘፋኝነት አመል ነው፣ ባህሪ ነው፣ አመል ነው። ለምሳሌ አሁን አንድ ሰው ተነስቶ እስክስታ ማሬን ብሎ ተነስቶ እስክስታ ማድረግ ይችላል። ሰውየው ዳንሰር ላይሆን ይችላል፣ ሙያዬን ነው። ነገር ግን ስላማሮ ብቻ ግን ገብቶ የሆነ ቦታ ይጨፍር። ልክ እንደዛ ማለት ነው። የአመል ጉዳይ ነው። ማንም ተነስቶ ዘፋኝ መሆን ይችላል፣ ግን ማንም ተነስቶ ድምፃዊ መሆን ግን ከባድ ነው። ድምፃዊነት ተሰጥኦ ይፈልጋል ባይ ነኝ እኔ። አንደኛ ተሰጥኦ ይፈልጋል፣ መሰጠት ይፈልጋል። ለዛ ደግሞ በየጊዜው ትሬኒንግ ማድረግ ያስፈልጋል፣ ልምምድ ማድረግ ያስፈልጋል። ዛሬ ተነስቶ ሰዎች ወጣቶች 5000 ብርና 10000 ብር ሲይዙ ምንድን ነው በዚህ ሰዓት ብሎ ሲመካከሩ የሚያዋጣው መንገድ ሙዚቃ ለምን አንድ ዘፈን ሰርተን ክሊፕ ሰርተን ለምን ገንዘብ አናገኝም ብለው በቀላሉ ግጥምና ራሳቸው ዝም ብለው ጽፈው ስቱዲዮ ሄደው የሚሰሩት ይሄ ምንድን ነው? የአመል ጉዳይ ነው፣ የባህሪ ጉዳይ ነው። እውነቴን ነው የምልሽ፣ ይሄ ሙዚቃ ልንለው አንችልም። ነገር ግን እዚህ ጋር ትልቁን ሮል መጫወት ያለባቸው አቀናባሪዎች ናቸው ብዬ አስባለሁ። በዚህ ጉዳይ ላይ ወጣት አቀናባሪዎች ታላቁን የሙዚቃ አቀናባሪ ኤልያስ መልካን ምሳሌ አድርገው ቢያዩት ጥሩ ነው እላለሁ። የማይሆን ስራ ሲመጣ የማይሆን ድምፅ፣ የማይታረም ድምፅ፣ የማይሻሻል ድምፅ ከሆነ ለገንዘብ ብቻ ብለው እየሰሩ ሙያውን ማበላሸት የለባቸውም ባይ ነኝ። ይሄ ነው እንግዲህ ምልሽ። ቀስ እያለን ማስፋት እንችላለን ሀሳቡ። ስዕሉን የቀደመው በልጅነቴ አንድ ታምራት ወልደ ጊዮርጊስ የሚባል ትልቅ ሰዓሊ ነበረ። እሱ ነው የስዕልን ሀሁ ያስተማረኝ። በዚህ አጋጣሚ አመሰግነዋለሁ። ከኤሌመንተሪ ጀምሮ እንግዲህ ከብዙ ሺህ ተማሪዎች መካከል የእጅ አጣጣላችንን መርጦ ከመረጠን ጥቂት ተማሪዎች መካከል አንዱ ነው የነበርኩኝ። እና እሱ ነው እንግዲህ ስዕሉ ይቀድማል። ያው ለዚህ ነው አጀማመሩ። እንግዲህ ከዚህ በትምህርቱ ማለት ነው ስዕሉን አርት ስኩል ገብቼ፣ በነገራችን ላይ ትምህርቱን ተከታትያለሁ አርት ስኩል። ከዛ በኋላ እንግዲህ የተለያዩ የስዕል ኤግዚቢሽኖችን አቅርብ ያለው ከሶስት ከአራት ጊዜ በላይ ማለት ነው። አሜሪካ ኤምባሲ፣ ኢሲኤ፣ ሮቱንዳ አዳራሽ፣ ግሎባል ሆቴል የመሳሰሉት እንደዚህ። ከዛ ውጪ አክሽን ኮንትራ ላፌ የሚባል ምግባረ ሰናይ ድርጅት አለ፣ የፈረንሳይ ድርጅት ነው። ከእሱ ጋር በመሆን ወደ 400-450 የሚሆኑ ስራዎችን በማዘጋጀት ለተረጂ ወገኖች አቅርብ ያለው ይህ የሆነው አይ ቲንክ 98 እንደዚህ ነው። በዛው አመት መጨረሻ እንደዚሁ አንድ የስዕል ፖስተር ውድድር ነበረ፣ የጸረ ሙስና ኮሚሽን ያወጣው። በዛም ላይ አንደኛ ወጥቼ እንግዲህ ተሸልም ያለው ብዙ ናቸው። እንግዲህ ከሞላ ጎደል እነዚህ ናቸው። እኔ ሙዚቃን የጀመርኩት በጌታቸው ካሳ ድምፅ በመማረክ ነው። ጌታቸው ካሳ ለእኔ በጣም በጣም ፌቮራይት ድምፃዊ ነው። እውነቴን ነው የምልሽ፣ በጣም ወዶ በጣም ማደንቀው በጣም ማከብረው አርቲስት ነው። ድምፁ ይቅርታ፣ ድምፃዊ ነው እና ድምፁ በጣም ቤዝ ነው። እንደምታውቂው ጌታቸው ካሳ ጎርነን ያለ ጉልህ፣ በጣም ቀለም ያለው ጉልበታም ድምፅ ነው ያለው እና ስሰማው የእሱን በልጅነቴ እንዲህ ምን አይነት ድምፅ ነው እያልኩ ግረም ነበር እና
በዚህ አይነት መልኩ ጀመርኩኝ እና መምህራኖቼ ድምጼን ሰሙ ሳንጎራጉር ወዛ እቺ ልጅ ጥሩ ድምጽ አላት ብለው በወቅቱ ሙዚቃ ባንድ ነበር ትምርት ቤት ውስጥ እዛ እንድሳተፍ አረጉኝ። በዚህ አይነት መልኩ ነው ሙዚቃን የጀመርኩት። እዛም በኋላ እንግዲህ እንደምታቀው 96 አካባቢ ላይ የመጀመሪያ አልበም ይለቀቅ ያለው ውቤ ከረሜላ የተሰኘው እሺ አንቺ ካለሽ ፍቅር ነው ፍቅራችንም ሄያው ነው እምነታችን እውነት ነው ሄቦታችን ጣፋጭ ነው ውቤ ከረሜላ ቤላ ቤላ ከረሜላ መንገዳችን ቀና ነው ተስፋችንም ብሩህ ነው ሐሳባችን አንድ ነው መድረሻችን ፍቅር ነው ውቤ ከረሜላ ቤላ ቤላ ከረሜላ። ይሄ ሙዚቃ የተካተተበት ገበሬ የተሰኘ የሙዚቃ አልበም 96 ላይ ለህዝብ ጆሮ አድርሻለሁ። ሙዚቃው የወጣው በማስተር ሳውንድ ሙዚቃ ቤት አማካኝነት ነው። የሙዚቃ አቀናባሪ የነበረው ነፍሱን ይማረው ሙልጌታ አባተ እሱ ነበረ። ጥሩ ስራ ነበር። ከዛም በፊት ይገርምሻል ከጋሽ ዳዊት ይፍሩ ጋር የተሰራ ስራ አለ። ይገርምሻል 88 አርት ስኩል እንደጨረስኩኝ በሴንትራል ሙዚቃ ቤት የሚባል ነበር ታስታውሽ እንደሆነ አንዋር አቶ መኮንን መልካም ሰው ነበር እሱም። እና ይገርምሻል አሁንም አልፎ አልፎ እንደዋወላለን። በዛ ስራ በጣም ነው የሚያዝነው በጣም ነው የሚቆጨው። እና ከጋሽ ዳዊት ይፍሩ ጋር የተሰራ ስራ አለ 88 ግን አልወጣም ህዝብ ጆሮ አልደረሰም። እንደገና ደግሞ ይሄ ውቤ ከረሜላ የሚለው አልበም የተካተተበት ስራ አልበሙ ከወጣም በኋላ የተለያዩ ሙከራዎችን አድርጌያለሁ። ይገርምሻል 3-4 ሙከራዎችን አድርጌያለሁ። ያለቁ ስራዎች አሉ። ቢያንስ 2 አልበሞች እጄ ላይ አሉ ሙሉ። አሁን ቅርብ ጊዜ ደግሞ የሚለቀቅ አንድ ይነጋል የተሰኘ በርዕሱ ይነጋል የተሰኘ አልበም አለኝ። ስለሱም ማውራት እንችላለን። ቀስያለሁ ይነጋል የተሰኘው አልበሜ እንግዲህ በውስጡ 12 የሙዚቃ ስራዎች የተካተቱበት ነው። ዜማዎቹ 90% የኔ ናቸው። በግጥም በኩል የገብረ ክርስቶስ ደስታ ግጥም አለ። አዎ እንግዲህ ብዙ ሙከራ አድርጌያለሁ። ገብረ ክርስቶስ እዚህ ወኪል ለማግኘት ሞክሬያለሁ። ቤተሰቦቹን ምን አልቻልኩም። እንግዲህ ገና ነው። በቀረውም ጊዜ ውስጥ እንግዲህ ሞክራለሁ። ከዛ ውጪ ይታገሱ ጌትነትን ታውቂዋለሽ፣ ለራስም የእሱ ግጥም አለ። አገኘው አዳንን ታውቂዋለሽ፣ አርት ስኩል ዳይሬክተር ሰዓሊ እና ደራሲ፣ የእሱም ሀሳቦች አሉበት። እንግዲህ በግጥምና በዜማው የተለያዩ ሰዎች ተሳትፈናል። የሙዚቃ ቅንብሩን አምባቸው እሸቱ ነው ያቀናበረው። ሚክሲንጉን ኪዱ ይባላል። ኪዱ አድማሱ ነው። ጥሩ ልጅ ነው። በጣም ጎበዝ፣ በጣም ጥሩ ስነ ምግባር ያለው ልጅ ነው። በጣም ጥሩ ልጅ ነው እና እሱ ነው እውነት ነው። ከረንትሊ ኪዱ በጣም ጎበዝ ልጅ ነው። የተባረከ ልጅ ነው። ጥሩ ልጅ ነው። እንደዚህ ነው እንግዲህ እኔ ይነጋል ያልኩበት ምክንያት አሁን እንግዲህ ያለንበት ሁኔታ አገራችን የገባችበት ለረጅም ጊዜ ይሄ ደመናው ያ ነገር ይገፋል፣ ደመናው ይገፋል፣ ያልፋል፣ ብርሃን ይሆናል የሚል በጎ ምኞት ያለበት ስራ ነው። በዚህ ርስኩ ዙሪያ ቢያንስ ወደ 3 ስራዎች አሉ አልበም ውስጥ እና ይሄ ነው እንግዲህ መነሻው፣ ሀሳቡ ይሄ ነው እና ተስፋን የሚያመላክት በጎነትን መልካምነትን የሚመኝ ስራ ነው። እንግዲህ ከኢትዮጵያ ሙዚቃ በጣም የምታደንቀው ለምን ሙሉ ሙዚቀኛ ነው ብለህ የምታስበው በተለየ ሁኔታ የምታደንቀው ሰው አለ? ድምፃዊ? ጌታቸው ካሳ። ጌታቸው ካሳ የድምፅ አንበሳ ነው ብለው ነው። ለምን? ጌታቸው ካሳ ሙሉ ጥንቅቅ ያለ ሙዚቀኛ ነው። ድራመር ነው። ታውቂያለሽ፣ ድራመር ነው። ኪቦርዲስት ነው። ኪቦርድ ይጫወታል፣ ዜማ ይሰራል፣ ግጥሞች ይሰራል። ድምፁን ደግሞ ታውቂዋለሽ። እንደሆነ ያጋነንሽ ካላልሽኝ በስተቀር የጌታቸው ካሳ ድምፅ የመጀመሪያው ፍጡር የእግዚአብሔር ፍጡር የሆነው የአዳም ድምፅ
يجي لك يجيتاچو كاسايت دمص ነው ይመስለኝ ለይ ሳስበው በጣም ጉል ካለርፉል የወንድ ድምጽ ማለት ነው እና ጌቾን እኔ በጣም ነው ሞደው በጣም ነው ማደንቀው ሪሊ እሱ ነው ነው አልገጠመኝም ነው አልገጠመኝም ግን ይገርምሻል ያው ከልጅነቴ ጀምሮ የሱን ስራዎች ያደመጥኩ መድረክ ላይም እየተጫወትኩ ነው በሱ ድምጽ ነው ራስን ያሰለ ጉሮሮዬን የገራሁት በሱ ድምጽ ነው ሄር ጉሮሮን የመግራት ሪትሚካል የማረክ የመቀለጽ ትንፋሽ የሚያዝ ድምጽ ሳይንቀጠቀጥ ለረጅም ጊዜ ጥርግ አርጎ የማውጣት የመሳሰሉትን ቴክኒኮች ከሱ አዘፋፈን ነው ላይ የወሰድኩትና ጌቾን ነው ማደንቀው ከሳሊ ብዙ ናቸው ነው ታደሰ መስፍንም መጥቀስ ይችላል ታደሰ መስፍን ጃይንት ነው በጣም ታላቅ ሳሊ ነው ብዙ አሉ እነ ሳሙኤል ሻሮ እነ መስገቡ ተሰማ በሪያሊስቲክ ውስጥ እነ ነፍሱን ይማሩ ዮሐንስ ገዳሙ ብዙ ናቸው አድናቆት ዚላይ ግን ለግልግልገልጽ መፈልገው ነገርስ በኪነ ጥበብ ውስጥ አድናቆትና አንደኝነት የተለያየ ናቸው በኪነ ጥበብ ውስጥ ባጠቃላይ አንደኛ የሚባል ነገር የለም ሁሉም እንደ መክሊት ማለት ነው እግዚአብሔር ወይ ደግሞ ተፈጥሮ እንደሰጠችው መንገድ ነው የሚሄደው እንጂ ይሄ ሙዚቃ ንጉስ ወይ ደግሞ የሰል ንጉስ የሚባል ነገር የለም አድናቆት ነው ንጉስ ነው የለም እንጂ ሊኖርም አይችልም አስቢው እስኪ ምክንያት የስታይል ጉዳይ ነው ይሄ እንጂ አለም ሳሊ ቀደም ያ የተከስኩልሽን ምሳሌ ላንሳልሽ ማይክል ጃክሰን በጣም ዓለም ያደነቀው የጥበብ ሰው ነው እሱ ግን የሙዚቃ ንጉስ ተብሎ አያውቅም የፖፕ ንጉስ ነው ቢሉት እንኳን የፖፕ የአንድ ዘውግ ማለት ነው ፖፕ በሙዚቃ ውስጥ አንድ ዘውግ ነው አይደል እንደዛ ነው ቢሉት እና ይሄ የሙዚቃ ንጉስ የሙዚቃም ሆነ የጥበብ ንጉስ ተፈጥሮ ነች እንደውም አንድ ታላቅ ሳሊ ምን ይላል አንድ ቦታ ላይ ያነበብኩት ነው ጥበብ ከፍተኛ ቦታ ደረሰች የሚባለው ተፈጥሮን ስትመስል ነው ይላል ተፈጥሮ ፐርፌክት ናት ሰው ዝም ብሎ ነው ቢዘባረቀው ለኔ ይቅርታ ለቃል እንጂ ሁሉም ነገር ወደ ፍጽምና የሚደርሰው ተፈጥሮን ሲመስል ነው ስለዚህ የጥበባት እናት ልትሆንም ይችላል ወይ ደግሞ ንግስት ልትሆንም ይችላል ተፈጥሮ ናት ባይኔ ጥበብ ደግሞ ከተፈጥሮ ነው የሚቀዳው ባይኔ ስለዚህ በሙዚቃም በስዕል ውስጥም ንግስና የለም ባይኔ እንግዲህ ይሄኛውን ጥያቄ ለመመለስ የበለጠ እንደነ ሰርጻ አይነቱ ባለሙያዎች ቢመለሱት የተሻለ ሆነ ይመስለኛል እኔ ግን የኔ አታይ ምንድነው አሁን በሙዚቃው ስትመለከቺ ቅድም የተከሽው ወርቃማው ዘመን የሚባል አለ የነ ግርማ በየነ ዘመን የነ ጌታቸው ካሳ የነ ብዙ መጥቀስ ይችላል የነሱ ዘመን ከዛም እስከዛ ድረስ እንግዲህ ወርቃማ ምትሉ ዘመን ነው አሁን ላይ ስታይ እንትኑ ላይ ጥሩ ይመስለኛል የሙዚቃ ቀነብሩ ምናምኑ ጥሩ ይሆንና ድምጽ ላይ ግን የድምጽ ከለር አታይ የኔ አረዳድ ነው አሁን ለምሳሌ የድሮቹን ስትመለከቺ አለማዮ ሸቴን ሰምተሽ ጌታቸው ካሳ ጋር ስትመጪ ሌላ ፍጹም ከለር ነው የተለያየ ከለር ካሳ ተሰማን ሰምተሽ ጥላውን ገሰሰን አስብ በጣም ሃይ ፒች ነው የጥላሁን ገሰሰ ካሳ ደግሞ በጣም የወረደ ጎልደን ቮይስ ነው እንደዚህ አይነት የከለር ቫራይቲ አሁን አይታይም አንድ አይነት መስመር ነው በድምጽ በኩል የምታየው አሁን በስዕል ብትገልጪው የድሮቹ እንዲመጡ እንዲወጣና አዛ ዝቅ ይላል በጣም ካሳ ጋር እንደዚህ አይነት ቫራይቲ አለው አሁን ግን ሞኖትነስ ነው አይደል እንዲህ ነው ትንሽ ከፍ ቢል ነው እንዲህ ብሎ እዛው ላይ ነው የሚሄደው በድምጽ በኩል የድምጽ ቫራይቲ አይታይም አው በቃ ብራቮ ልክ ነሽ አው እና ይሄ አሰልችነት በተለይ ደግሞ በግጥምና ዜማ በኩል በጣም በጣም የሚሰቀጥጥ ነገር ነው መሰለኝ እንቷል ማንንም ሙዚቃን ገብቶሻል ልክ አው ልክ በጭቃ መካከል እንዳለሽ ትንሽ ደረቅ መሬት እንደዛ ሆኖ ሰው የሚረማመድበት በቀላሉ ለስኬት ለገንዘብ ለጥሩ ኑሮ ሲባል ብቻ የሚሰራ ውጪ ለመሄድ ኢምባሲ ቪዛ ለማስመጣት ሲባል የሚሰሩ ሰዎች ይሄ ግልጽ ነው እነት ነው ምናየው ነገር ነውና ስለሆነ ይሄ በግጥሙ በዜማ በኩል በጣም የሚሰቀጥ ድፍረት ነው መሰለኝ ምታየው መሰለኝ ግን እድገት ከተባለ የሙዚቃ ቀነብሩ ላይ በተለይ ኤልያስ መልካ ትልቅ ልዩነት የፈጠረ ይመስለኛል
በየማሉ ጠብ ጠብ የሚሉ እንደዛ አይነት በጣም ታለንት ያላችሁ ሰዎች ደሞ ታያለሽ። ይሄ ነው እንግዲህ እኔ ለሙዚቃ ያለኝ እንግዲህ ያመለካከት ከሞላ ጎደል ይሄ ነው። እንግዲህ ወደ ተስራው ሲመጣ ብዙ ጊዜ የሙን ባንድ ስራዎችን ታዘክራለህ። አሁን ላይ ደግሞ የምናየው የኢትዮጵያ ሙዚቃ ወደ አንድ ስቱዲዮ አርቲፊሻል ድምጾችን በቀንበር ደረጃ ራሱ አርቲፊሻል ድምጾችን የምንሰማባቸው ተፈጥሯዊ የሆኑ የሙዚቃ ሙሉ የሙዚቃ መሳሪያዎችን እያጣናቸው ያለ ነው የሚባለው። ኮንሰርት ሲኖር ብቻ ነው እውነት ነው በፍሎፒም ምን ጥያቄ ነው? ይሄ ራሱ እኮ ምልሽ ድፍረት ነው። አንደኛ በሙዚቃችን በእውቀት እየተመራ አይደለም፣ እውቀት መር አይደለም። ቅድም እንዳልኩሽ ነው ሰዎች የራሳቸውን አጀንዳ ይዘው ይገባሉ፣ ባለቤት የለውም። አጠቃላይ ሙዚቃው እንደምታውቂው አሳታሚዎች ከስራ ውጭ ሆነዋል። ስራ ሰርተሽ የምታስረክቢው አሳታሚ የለም። ይብዛም ይነስ ቀደምት እኮ እነ ታንጎ እነ ሴንትራል እነ ማስተርሰን እነ ኤሌክትራ ይብዛም ይነስ ከልምድ ጆሮአቸው ተገርቷል። ማ ድምጻዬ እንደሆነ የትኛው ሙዚቃ ጥሩ እንደሆነ በደንብ ተገርቷል። ለራሳቸውም ሲሉ የማይሆን ነገር አያወጡ፣ ለገበያቸው ሲሉ ስለሚወርቅ ገበያቸው ስለሚቆጣቁት። አሁን ግን እንደምታየው ባለቤት የለውም። ሙዚቃ ባለቤት አልባ ሆኗል። ሁሉም ሰው እየተነሳ ይሰራል፣ ሚዲያዎች ላይ ይሰጣል። ሚዲያዎች ጋር ደግሞ ገምጋሚ የለም፣ ባለሙያ የለም፣ ገምጋሚ የለም። ገብቶሻል? የሆነ ስታፍ የለም፣ የተመደበ እውቀት ያለው ዝም ብሎ በቃ። ያ ደግሞ ብዙ መንገድ አለ ማለት ብዙ አሰራር አለ። እንደምንሰማው አይ ሲምፕል እኮ ነው ምልሽ። አሁን አንቺ ፕሮፌሽናል የሆነ ጋዜጠኛ ሙዚቃን መለየት ይከብደዋል ብዬ አላስብም። እኔ ጥሩ ጆሮ ያላቸው ሰዎች ጠፍተው አይደለም። እውነቴን ነው ምልሽ። ጋዜጠኝነት እኮ ትልቅ ሙያ ነው፣ ትልቅ የተከበረ ሙያ ነው። በራሱ ግን ልክ እንደ ሙዚቃው በአሁን ሰዓት ብዙ ችግር የተፈጠረበት ሙያ ነው እና የባለቤትነት የማጣት ሙዚቃው ላይ ታያለሽ። ሰዎች እንደልባቸው እየተነሱ የሚሰሩበት፣ ወጣቶች እንደልባቸው እየተነሱ የሚሰሩበት፣ ተጠያቂነት የሌለበት፣ ህሊና የሌለበት፣ የህሊና ዳኝነት የሌለበት ይሄ ነገር ነው ምልሽ። ትልቁ አሁን ምልሽ ትልቅ ሮል ሊጫወቱ የሚችሉት በሙዚቃ ውስጥ አሁን የሙዚቃ አቀናባሪዎች ናቸው ብዬ አስባለሁ። ምክንያቱም ወጣቶቹ የሚመጡት በእነሱ በኩል ነው፣ እነሱ ጋር ነው የሚያርፉት። እና ለህሊና መስራት መቻል አለባቸው። መቼም አንድ ለአንድ ጉሮሮ መሆን አያቅተውም። አንድ ማን እንኳን ሙዚቃ እያቀናበርሽ ማንም ሰው ትንሽ መስዋዕትነት መክፈልና ለሙያውም ማይሆን ስራ ሲመጣቸው ኖ፣ ማይሆን ስራ ሲሆን ኖ አልቀበልም ማለት መቻል አለባቸው። እና እስኪ እንግዲህ አስቸጋሪ ነው ምልሽ። ሁሉም ተወርቶ እንግዲህ አያልቅም። እኔ ብራይትነስ ያው መልካም ማለት ጥሩ እንዲሆን መልካም እንዲሆን እመኛለሁ። ይገርምሻል፣ አሁንም እኮ ሰዎች ጠፍቶ አይደለም ባለሙያ ጠፍቶ አይደለም። ስንት ጠቢባን አሉ ይገርምሻል፣ ሰዓሊያን በየጉራንጉር ውስጥ በየመንደር ውስጥ የሚሰሩት ስራ በቃ እፍ ብቻ ማለት የሚቀርባቸው ነፍስ ብቻ መዝራት ብቻ የሚቀር አይነት ስራ ታያለሽ በቃ። ነገር ግን አሁን አየሩ ላይ አየሩን የተቆጣጠሩት ግን የገነገኑ ሰዎች አሉ። ሚዲያውን እንደልባቸው የሚያዙ በተለያየ ብቻ ባለፉት 20 ምናምን ዓመታት በተለያየ መንገድ ገንዘብ የሰበሰቡና በገንዘባቸው እንደልባቸው ሰዎችን የሚያሸከረክሩ ሰዎች አሉ። እነሱ አየሩን ስለተቆጣጠሩት እነዚህ ጠቢባኑ በየት በኩል ይወጡ? እውነቴን ነው የምልሽ። የጋኑስ መብራት ሆኖ የተቀመጡ በሙዚቃ ውስጥም ወርቅ ጉሮሮ ይዘው ስንት ታለንት ይዘው የተቀመጡ አሉ። እኔ እንኳን የማውቃቸው በክለብ ውስጥ ጠፍቶ የቀሩ አረቄ ጠጭ ሆኖ የቀሩ አሉ ብዙ። እውነቴን ነው የምልሽ። እና አገሪቷ ሁልጊዜ አገራችን ይቅርታ ሁልጊዜ ሀብታም ማህፀነ ለምለም ናት። በጥበብ ብዙ ልጆች አሉ። እንትን አይደለችም፣ ድሃ አይደለችም። በዚህ በኩል ታፈራለች። ግን አንዱ ታላቅ ጠቢብ እንደተናገረው ጸጋዬ ነው መሰለኝ የተናገረው ኢትዮጵያ ማህፀነ ለምለም ናት አለ ጋሽ ጸጋዬ ገብረ መድን። ነገር ግን አታሳድግም ማለት ተቀጫዋቸዋለች በተለያየ መንገድ ማለት ነው። አገሪቱ ኢትዮጵያ ሲል ያው እንግዲህ ያሉት እንግዲህ የተለያዩ መንግስታት ሊሆኑ ይችላሉ፣ እንደዚህ ቢሮክራሲ ሊሆን ይችላል። አሰራሩ ሲስተሙ ግን አያሳድግም ወደ ላይ ለማለት ነው። እና አሁንም ተስፋ አለኝ ነው የምልሽ። እኔ ወደፊት ይስተካከላል ብዬ ነው የማስበው። የሰው ልጅ መቼም ተስፋ ያደርጋል። ተስፋ ከሌለ ምንም ነገር የለም።
ስለዚህ እነዚህ የተቀበሩ ሰዎች የሚወጡበት እና ያለን አሁን የግጥም ምሽቶች ምናምን ሲዘጋጁ ታያለሽ፣ የሚገርሙ ወጣቶች ታያለሽ አይደለ? በጣም በጣም የሚገራርሙ ወጣቶች የሚደንቁ። ስለዚህ ተስፋ አለኝ ነው ወደፊት ይስተካከላል የሚል እምነት ነው ያለኝ። እውነት ነው። እኔ አሁን እውነት ነው። አዎ እና ምን መሰለሽ እንደውም እኔ ዜማዎች በብዛት ከስዕል የሚነሱ ናቸው። አዎ ትክክል። እና አንድ ስዕል ስሰራ ከዛ ስዕል ተነስቼ የሆነ ዜማ ሰራለሁ። በተለይ በጣም የምወዳቸው ስራዎች አሉ እዛ ላይ ልኬልሻለሁ ላንቺም። እና አዎ ለምሳሌ አሁን እኔ ብዙ ጊዜ እንዳልኩሽ ቅድም ሞደርን አርት ሰራለሁ፣ ሪያሊስቲክ ሰራለሁ። ገርል ኤም ብሎ ብዬ የሰራሁት ስራ አለ ለምሳሌ። ከእሷ ተነስቼ እዚህ አዲስ አልበሜ ላይ የተካተተ የሰመመን ፍቅር የሚል ዜማ አለ እና ያን ስራ ከሰራሁ በኋላ እሷን እያየሁ ነው ክራር እየደረደርኩ ዜማውን የሰራሁት። እና ልክ ነሽ፣ የስዕል ጥበብ ታላቅ ነገር ነው የምልሽ። እኛ ሀገር እንደ አለመታደል ሆኖ ነው እንጂ ትልቅ ትልቅ ሀሳብ ትልቅ ፍልስፍና በዘመን ውስጥ የአንድን ማህበረሰብ ያኗኗር የአንድን ማህበረሰብ የነበረበትን የእድገት ደረጃ ሊሆን ይችላል፣ ባህሉን፣ አመለካከቱን ያንን ሁሉ ተሸክሞ ዘመን የሚሻገር ሙያ ነው። አንድ ሸራ ላይ እኮ ብዙ አንድን ዘመን ማስቀመጥ ትችላለች አንድ ሸራ ላይ። እና ስዕል የስዕል ጥበብ ሀብታም ነው፣ በጣም ሀብታም ነው። ስለዚህ ስዕል ስሰራ ላይ ብዙ ነገር ያሳስበኛል። ሙዚቃን አስባለሁ። አዎ ሙዚቃን አስባለሁ፣ አየዋለሁ፣ ያመራምረኛል። እንዳልኩሽ በሙሉ ማለት ይቻላል የዜማ ስራዎቼ ከስዕል ጋር የተያያዙ ናቸው። ግጥሞቹም እንደዚሁ ገላጭ ስዕላዊ የሆኑ ግጥሞችን ነው የምመርጠው እኔ። እሺ እንግዲህ በቅድሚያ ይህን እድል ስለሰጠሽኝ በጣም ነው የማመሰግነው። እንግዲህ አሁን ሀገራችን፣ ዓለማችን፣ ኢትዮጵያችን ያለችበት ሁኔታ ከጊዜ ወደ ጊዜ ትንሽ እየጨለመ መሄድ ነው የሚመስለው አይደለም? የምናየውም እንደዛ ነው። የምንሰማው ዜማ ምናምን ማለት ነው የምንሰማው ዜና፣ ይቅርታ ዜና ሁልጊዜ ጨለምተኛ ነው። ብራ ዜማ አብሮ ይሄዳል። ልክ ነሽ፣ ልክ ነሽ፣ ያስኬዳል። እና ቃል አልተረዳ ነው እኛ እንጂ ቃል ይገላልም ቃልም ያነሳልም። እና በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ለመንግስት አካላትም ሊሆን ይችላል፣ ለማህበረሰቡም፣ ለራሴም፣ ለሁላችንም ከአፋችን ለሚወጣው ቃል እንጠንቀቅ። ሁል ጊዜ የሚያንስ ቃል እንናገር፣ የተሻለ ቀን ይመጣል ብለን እናውጅ። ጨለምተኛ ንግግሮች ይብቁ። ምክንያቱም ሰው የዘራውን ያጭዳል ሲባል ከአፉ የሚወጣውን ቃል ነው የሚሆንበት። ይሄ እውነታ ነው። እኔ በተለያዩ ተሞክሮች በራሴም ህይወት፣ በሌሎች በሰዎችም ህይወት ያየሁት ነገር ነው። በሀገራችንም ሁል ጊዜ በብዛት ጨለምተኛ ቃላቶች ነው የምንወረውረው፣ በወጣቶች ላይ፣ በምን በሀገራችን ላይ፣ በራሳችን ላይ። ይሄ ፍርድ መፍረድ እንደማለት ነው። በቁም በራስ ላይ ሞት እንደማወጅ ነው። ስለዚህ ሁል ጊዜ ብርሃን የሆነ ቃል ከአፋችን ይውጣ ባይ ነኝ። እንግዲህ መልካም ይሆናል፣ እንሻገረዋለን የሚል እምነት ነው ያለኝ። በቅድሚያ የሁሉም ነገር ምክንያት የሆነውን እግዚአብሔርን አመሰግናለሁ። የእኔ ታሪክ በአጭሩ ይነገር ቢባል ደጋግሞ የመውደቅና በአምላክ ምሕረት የመነሳት ነው። ስለሆነም በቅድሚያ አምላኬን አመሰግናለሁ። ሰዓሊ ታደሰ መስፍን፣ ሰዓሊ መዝገቡ ተሰማ፣ ሰዓሊ አመነ ሸዋ፣ ሰዓሊ አየለ፣ ሰዓሊ ጌታቸው ዮሴፍ፣ በአጠቃላይ የአርት ስኩል መምህራኖችን አመሰግናለሁ። በሙዚቃ ውስጥ ደግሞ እነሱ ባያቆኝም ያኔ በልጅነቴ ጌታቸው ካሳ፣ አለሚያው እሸቴ፣ ምኒልክ ወስ ናቸው። እነዚህ የእኔ ፌቨራይት ናቸው። መሐሙድ አህመድ፣ እነሱንም አመሰግናለሁ። ቤተሰቦቼን በሙሉ አመሰግናለሁ።